አገልጋይ ከወደቀ ዘመድ የለም። ምን ወዳቸው አገልጋዮች አብረው ያገለግሉ ከነበረበት ምን ተፈጠረ? ኪቦርዲስቱ ዘማሩን በጩቤ ወቅቶታል። ፖሊስ እየፈለገ ነው። ለምን አዲስ አፈለቀ ያጣፋል? ቦክቱ ፍቃድ ነበር ከሰላም ሚኒስቴር ወይ ከሌላ ቦታ ላይ የተገኘ ዳሩዝ ተቁላኮ ያጎፍታ ሲትያደምበው ነብይ ብርቱካኒን ያው ሊጀንድ የምትልኝ ማለት ነው። ማተማታ አገልግሎት ሲንገባ ግሪን አጥቦ ነው የሚያስተኝ። ይህንን ሰው የውጭን ሰው አያጠገቤ ሰው የሩቅ ሰው ብዙ ሰው ካዲ አካራዋ በቃ ይቃይን አውጥታ ቤት ሲገባ ባረንዳ ላይ አድርጋሉ። በዛ ምክንያት ምርጫህን ወደ ጎዳና ያረክበት ምክንያት የአይጥ መድኃኒት እሱም በዛሬ ገዛ 80% የኔ የሊደርሺፕ ችግር ነው። በስማችን እንዳሰራ 5 ሚሊዮን እሰጣለሁ ከዚህ ፈርጥፋል። ሰው በቃ አንቲ ጋር የምኖሩ አንቲስ ካለበት ብቻ አንድ ጓደኛ የቤት እጅ አንድ ቀን አድሬ ነገ እንዳያሳድሩ ብላለች ምስቱ ጆሮ እየሰማሁ ሰዎች የተረፈው ምግብ በፊስታል ይበላሉ። እንዲደረቴና ከዚህ ስትመለሱ እዛ ቦታችሁ ላይ አትገኙ ማለት ትንሽ የፍራሽ ገዛዋት ፍራሽዋን ማለት ይሄ አሁን ሶላንም ጠኝ ሰላም ጤና ስትልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ የሚተላለፍላችሁ ጥያሾ ጀምሯል። ያለፉ ፕሮግራሞቻችንን ተከታትላችሁ ስክሪኑ ላይ ባለው አድራሻ በኮሜንት መስጫው ላይ ሐሳባችሁን ምክራችሁን ስላካፈላችሁን እጅግ አመሰግናለሁ። የዚህ ምክር ለጊዜ ተከታተላችሁ እንደተለመደው ሐሳባችሁን ምክራችሁን በኮሜንት መስጫ ላይ እንደገና ደግሞ ስክሪኑ ላይ ባለው አድራሻ እንድታካፍሉን አደራ ማለት ፈልጋለሁ። ይህ የ2017 የመጀመሪያ መርሃ ግብራችን ነው። በዚህ ምክንያት እንኳን አደረሳችሁ በድጋሚ ለማለት እንወዳለን። 2016ን ስናጠናቅቅ 2017ን እንዴት እንቀበል የሚል ቆንጆ መርሃ ግብር አድርገን ነበር። አሁን ደግሞ በአዲስ መርሃ ግብር ተገናኝተናል። በአዲስ ስለዚህ አመቱ የሰላም የደስታ የብልጽግና እንዲሆንላችሁ የምታስቡት ሁሉ እንዲሳካላችሁ እየተመኘን ዛሬ እንግዳ አድርጌ ጋብዝኩላችሁ ወንድማችን አህመድ ኩመራ ይባላል፣ ወይም ደግሞ ዳዊት ኩመራ። ከዚህ ቀደም የዝማሪ አልበሞች አሉት። አልበም ብቻ ሳይሆን ደግሞ ዴሊቨረንስ ኢንተርናሽናል ቤተክርስቲያን የምትባል አጥቢያ ቤተክርስቲያን በመትከል በነቢይነት አገልግሎት ሲያገለግል ነበር። ከጥቂት ዓመታት በኋላ ደግሞ ያንን አልፎ በጎዳና ህይወት ውስጥ ያልፎ አልፎ ነበረ። ከዛ ተነስቶ አሁን ሰሞኑን ያለበትን ህይወት የተጓዘበትን ጎዳና እንዲያካፍለን እንግዳ ጋብዤላችኋለሁ። አህመድ ዳዊት ዘማሪ ከኔ ጋር አለ። አብራችሁ ቆዩ። ሁሉ ቆንጆ ያብረ መስኪ በአህመድ እናውራ ወይስ በዳዊት ኩመራ? ለምን የቁጥር አንድ አልበምህ ላይ ዳዊት ኩመራም ነበር፣ ከዛ ደግሞ አህመድ ኩመራም። በአህመድ እንጀምር። በአህመድ ይሻላል። አዎ በአህመድ እንጀምር። አህመድ ሙሉ ቤተሰብ ያወጣልህ ስም ነው። አዎ መጠሪያ መታወቂያህም ላይ ያለው። አዎ ያ አልበምን ስትሰራ ቁጥር አንድህን ዳዊት ኩመራ ነበር። ለምን ዳዊት ኩመራን መረጥክ? የኛ ቤተሰብ ያው በእናቴ በኩል ነበርን የተወሰነ የእስልምናው ክርስትናው ነው። አዎ እና አህመድ የምለው በሀያቶች ነው ያገኘሁት። ዳዊት ግን የአባቴ ያወጣልኝ ስም ነው። አሁን ግን ያለንበት ያ ሙሉ ቤተሰቦቼ በጌታ ናቸው። የሚገርም ነው። ዋው በጌታ ናቸው። ስለዚህ አሁን በኦፊሻል ስሙ አህመድ ቢሆንም አንተ ዳዊትን ይወደድከው ይመስለኛል። አዎ አዎ ዘማሪነት የሳበው ነው። በጣም ደስ ይላል። ዛሬ ብዙ ነገሮችን እንጫወታለን ብዬ ተስፋ አደርጋለሁ። በተለይ ሰሞኑን በጂፒኤስ ቤተክርስቲያን ተገኝተህ የሰጠውን ቃለ መጠይቅ ተመልክቼ ነበር እና እሱን ስመለከት የህይወት ምስክርነትን የኔ ተመልካቾች ቢካፈሉ ቢያደምጡ ብዬ ተመኘውኝና ተገናኝተን ዛሬ የምንጫወተው ከዛ አንጻር ነው ማለት ነው። ያለፍክበት ጎዳና ምን ይመስላል የሚለውን ለመጫወት ስም አህመድ እንደመሆኑ ቤተሰብም ለሁለት ነው ብላይ ነበር። በዚህ ጋር እስልምና በዚህ ጋር ክርስትና። ና በእስልምና ህይወት ውስጥ ተጓዝክ? አልተጓዝኩም፣ ግን ላይፉን ኖርማሊ ያውቀዋለሁ። ግን የኖርኩበት በፕሮቴስታንት ነው አብዛኛው። ያደግኩበት በዛ ውስጥ ነው ያልኩ። ያደግኩበት በክርስትና ነው። አዲስ አበባ የመጣሁ በምን ምክንያት ነበር? አዲስ አበባ የመጣሁት እኔ 2003 ይመስለኛል ማትሪክ 10ኛ ክፍል ካጠናቀቅኩ በኋላ ያው ሌላ ትምህርት ለመማር ነበር ወደዚህ የመጣሁት። ከዛ በኋላም ግን ያው ከጎኑ ትምህርትም እየተማርኩ ያው በዚህ መንፈሳዊ ዙሪያም እዚህ ደረሽን አጠናከርኩት ማለት ነው። ይሄ መንፈሳዊ አገልግሎት አዲስ አበባ ከገባ በኋላ ነው ትንሽ ተጠናከረልኝ። መግቢያ ላይ እንግዲህ ያው ወንድማችን ብዬ ነው ያስተዋወቅኩት። ያዩዋቸው አንዳንድ ዶክመንቶች አንተም ደግሞ ያሳየኝ አንዳንድ ወረቀቶች ነበሩና ነቢይ አህመድ ነበር የሚለው
እዛ ላይ እና በነብይነትም ታገለግል ነበር? በነብይነት አገልግል ነበር። ስፔሻሊ ከ2007 ጀምሮ በነብይነት አገልግሎት ያው ያገለግልኩ ነበር ማለት ነው። አስኳ አካባቢ አስኳ አዲስ ሰፈር ሴንት ጆሴፍ ትምህርት ቤት አካባቢ ስመጠር ቤተክርስቲያን ነበር ዴሊቨራንስ ኢንተርናሽናል ቸርች አንተ የተከልከው። እንዴት ገባህ ወደ ነብይነት? እስቲ መጀመሪያ ከሱን ጀምርና ከዛ አጥቢያ ቤተክርስቲያን ሆኖ እናነሳለን። እኔ የነብይነት አገልግሎትን የጀመርኩት ያው 2007 ነው። በዚህ ግን በጣም ምክንያት ይሆነልኝ ሰው አለ። አንድ ፓስተር ደምስ የሚባሉት የወንጌል ለፍጥረት ቤተክርስቲያን ዋና መስራች ነው። ይንጌት ጋር እዛ አብረን አገለግል ነበር። አዎ ከነሱ ጋርም ስናገለግል 40 ቀን የጸሎት ቆይታ ነበር በወቅቱ። ከ40 ቀን ከጸሎት ቆይታ በኋላ ፓስተሩ በትክክል ንቀራረብም ነበር። እኔ የሱ በጣም እንደ ልጁ ነው የሚያይ እና ልክ ከ40 ቀን ጸሎት በኋላ እጅጭኖ ጸለየልኝ። ልክ ከዛ ቀን በኋላ ነው እኔ ፕሮፌሰር ገልበት ጀመርኩት። ወንጌል ለፍጥረት ውስጥ በነብይነት አገልግሎት? አዎ ወንጌል ለፍጥረት ውስጥ የማክሰኞ ቀን የፎስ ፕሮግራም ነበር። ከዛ ከመውጣቴ በፊት በጣም ድንቅ ጥሩ ጊዜ ነበር ያሳለፍነው አቋል እዛ። እናዛ በደም ታገለግል? አዎ በጣም በጣም የነብይነትም ያው የመጀመሪያ ምስለሆነ በጣም በደስታ ነው። ጥሩ ጊዜ ነበር የነበረኝ። እንዴት ነበር የነበራችሁ በተለይ ከደምስ ጋር? ከፓስተር ደምስ ጋር ያለ ነው ያው እነሱ እንደ መንፈሳዊ አባቴ ናቸው። ግን ያ መንፈሳዊነትም አልፎ እንደ አባትና ልጅ ነበር ቢያንስ ነው የነበረው ማለት ነው። ያው ከወጣ በኋላ ከዛ እስኪ ለቅ ድረስ ማለት ነው ያን ቸርች እስኪ ለቅ ድረስ በጣም ጥሩ ህብረት ነበር። መጋቢ ደምስ ነው ጸልዮ 40 ቀን አብራችሁ በነበራችሁ ሰዓት ላይ ወደ ራስ ቤተ እምነት ተከላ እንድትሄድ ነብይነት በውስጥ እንዳለ አረጋግጦ የሸኘ ማለት የነብይነት አገልግሎት ማለት እኔ ከሱ በመለየታችን አይ ቲንክ ደስተኛ አይሆንም መቼም አብሬስት ሆነ አብሬ ጸልዬ በደስታ ትለያየ ማለት እና ግን ኦሪጅናሊ የነብይነት አገልግሎት በሱ እጅ ነው ተቀበልኩት። በጣም ጥሩ ህብረት ነበር ማለት። አሁን ላይ ሞባይል የለህም ፌስቡክ ላይ ብዙ አትጠቀምም? ብዙ መረጃዎችን ራሱ ያገኘውት ቀድሞ የነበረ ፌስቡክ ላይ ገብቼ ነው ብዙ ነገር ያገኘውትና አንዳንድ ፎቶዎችን እያየው ነበርና በጣም ስደነቅ ነበር። ይሄ ቁጥር 1 2013 በፈረንጅ ማለት 2006 አካባቢ ያው የወጣ ነው። አዎ ቆይቷል። አዎ በ2013 እንትን ነው ናንጉርጉሪን ገራኮ የሚል የኦሮምኛ አልበም ነበር። ምን ያህል ዝማሮች ነበሩት? ምን ያህል ሰዎች ጋር ደረሰ? ያው መዝሙሩ እንግዲህ ምን ያህል ሰው ጋር እንደደረሰ ባላቅም ያን ጊዜ የሚዲያ እንቅስቃሴም ያን ያህል አይደለም። ሆኖም ግን ያው መዝሙሩ ለቀነዋል። ናንጉርጉሪን ገራኮ ማለት ሆዴ አትሽጠኝ የሚል የመጀመሪያ አልበም ነበር እሱ ማለት ነው። ምን ያህል አልበሞች ነበሩት? መዝሙሮች ወደ 10 መዝሙር አለ እዛ ላይ። አዎ 10 መዝሙር አለ። በጣም የሚገርመው ማለት በነብይነት ያገለግልክ በዝማሬም አብረት አገለግል? አዎ አገልግል ነበር። እንደውም ከነብይነቱ እኔ ዝማሬውን በጣም ብዙ ይስበኝ ነበር። አዎ በጣም እንትን ይለዋለሁ። ያ በጣም ደስ ይላል። የምታስተውሰው ዝማሬ አለ ምናልባት እዛ ላይ? ዱከናስተው በሪኡ ሁንዱማ አከንዳንደው ዳሩዚዮ ተቁላኮ ያጎፍታ ሲትያደምበው ዱከናስተው በሪኡ ሁንዱማ አከንዳንደው ዳሩዚዮ ተቁላኮ ያጎፍታ ሲትያደምበው ሲምፊሌ ሲቤኬ ዋቁማኬ ቆሮምሳሲ ዮታኤ ሞብሴንዳር በመሌ ጋሪዳ ዋንቲበው ሁንዱ አርከኬቴ ዋኑንዳ ጎቹ ደንዴሰ ጉያኬቲ ይላላንዲ ይገሩ ነው። ምን ማለት ነው ትርጉሙን ለአድማጮቼ በደንብ? ዱከነስተው በሪው ማለት ጨለማም ቢሆን ብርሃን ሁሉም ነገር መቻል እንዳለብኝ እንደዛ አይነት ትርጉም ያለው ዝማሬ። ምናልባት ይሄ አሁን አንተ ካለፍከው ነገር ጋር ሊገናኝ ይችላል። ምክንያቱም አሁን ቁጭ ብለን የምናወራው ከሁለት ዓመት በፊት ጎዳና የነበረው ነቢይ አህመድን ስለሆነ ያው መዝሙሩ ያን ጊዜ ዝም ብዬ ነው ዘመርኩት። ግን ተገጣጠመ እንት ነው መልእክቶቹን ይገጣጠማሉ። በምል እሱን ስሜት ስለፈጠረልኝ ነው ይሄንን ያነሳው። አጥቢያ ቤተ ክርስቲያኑ ወጣ ላይ አዲስ ሰፈር አካባቢ አንተም አንዳንድ ወዳጆች እንደ ውለህ ጠይቅ እነሱም ያቁኛል በደንብ
ስትል ነበርና እዛ አካባቢ በጣም ሰመጠር ቤተክርስቲያን ነበር ያገለገልከ የነበርክበት ፎቶዎቹን ሁሉ ሳይ ነበር ይሄን ፖስተር ታስተውሳለህ እነ ዘማሪ ጉቱ ሁሉ ተጋብዘው አብሮ ካንተ ጋር የሚያገለግሉበት እና ሐዋርያው ወርቁን እዚህ ጋር ይታየኛል በተለይ ዘማሪ ጉቱ አሁን ላይ በአፋን ኦሮሞ በደንብ በጣም ሰመጠር የሆነ ወዳጃችን ነው አው ልክ ነው ምልጥሩ የሚያገለግል እና እነሱ ሁሉ እየመጡ የሚያገለግሉበት ትልቅ ቤተክርስቲያን ነበር አስኮ አዲስ ሰፈር ላይ እንግዲህ ያስኮ ህዝብ ያቃል በጣም አስኮ አዲስ ሰፈር ላይ ስቲል ነው ይጠይቁናል ያ ቸርቻውን ካቆሚን ወደ 6 አመት ይሆናል ግን ያ ቸርቻውንም ይጠይቁናል በጣም ጥሩ አይነት የሚባል ቸርች ነበር በወቅቱ ማለት ነው ብዙ ሰዎች መጥተው ያገለግላሉ እንዳየው እና ጥሩ የሚባል ቤተክርስቲያን ነበር እነማንም አይመጡ ነበር አሁን ይሄ ጅማሬ ላይ መስለኛል ይሄ ፎቶ አዎ ስትጀምሩ የነበረው ቅስቀሳ ሲንጀምር እኛ ያው ዛዲስ ሰፈር ላይ የሆነች ቸርች ነበረች ማጽናናት ቤተክርስቲያን የምትለው የምትባለው እዛ ውስጥ ነው እንደመጀመሪያ አድርገን የጀመርነው ከዛ በኋላ ግን በጣም መጀመሪያ አካባቢ እና ዘማሪ አስፎ መጥቶ አገልግሎናል አዲስ ሰፈር ላይ ከዛ በኋላ ግን እና ቄስ በልና እና ነብይ ደሳለኝ የሚባሉት በጣም ጥሩ ጥሩ አገልጋዮች እኛ ጋር ይመጡ ነበር እና እንግዲህ በዚህ ነው አዲስ ሰፈር ላይ ይታወቃል ቸርቹ ማለት ነው በደንብ በሚታወቅ ደረጃ ሰፈር ያለው ሰው ያ የነብይ አህመድካ አልከው ያውቃል ቸርቹን ያውቃል ፎቶዎች ያዩ ነበር ካስፋው ጋር የነበረን እዚ ጋር እነ ዘማሪ ሰለሞንን ያያለው ሳሚን ያያለው ማለት በደንብ በዚህ ደረጃ አገልጋዮች እየተጋበዙ እየመጡ አብረውም ያገለግሉበት ትልቅ ቤተክርስቲያን ነበር በጣም ትልቅ ቸርች ነበር እነት ሊሞራት ያውቃል ይሄ ከኛ ጋር የሚያገለግሉም የነበሩት አብዛኞቹ ውጭም እዚህም ያሉ አሉ። ግን ሜጋ ቸርች ነበር እኛ ካሜራማን ቢን ነበር የራሳችሁ አዎ የራሳችን ካሜራማን ነበር ጥሩ አይነት ብዙ 108 አባል ነበር ቸርቹ ራሱ ማለት ነው 108 ሰው አባል ነበር አብሮ ካንተ ጋር የሚጠቃ በጣም ትልቅ ቸርች ነው ይሄው እዚህ ጋር ለምሳሌ እዚህኛው ፎቶ ላይ ካንተ ጋር የማየው በጣም ስመጥር በተለይ በአፋን ኦሮሚያ መገለግሎ እንድማችን ነው አይደል ራቤ ኦፍ ኮርስ አዎ እንድማችን ቡላ ተመስገን እነሱን ሁሉ ያየው ነው እዚህ ጋር እነሱ የማያቸው ፎቶዎች ሁሉ ማለት በአገልግሎት ውስጥ ያገኙዋቸው እንትናቸው ወንድሞች ያ አንዳንድ ለምሳሌ ፌስቡክ ላይ ያዩዋቸው ፎቶዎች አሉ በአንተ አጥቢያ ቤተ ክርስቲያን ብቻ ሳይሆን ወደ ሌሎች ቦታዎች እየተጋበዝክ ታገልግል የነበረበት አዎ ሌላ የት አካባቢ ፖስተሮቹን ስላዩ አገልግሎቶችን እኔ ወልቂጤ ሙሉ ወንጌል አገልግየዋለሁ ተወሳሉ 2010 ከዛም ያለፈው ሻኪሶ መከባቢ እንዲሁም ወደ አምቦ ጉደር የምትባል ከተማ እዛ ማገለግላለሁ ከዛም ያለፈ ወደ ወለጋ ውስጥም ግንብ የምትባል አቀምተ ከተማ ውስጥ ብዙ ቦታዎችን ያው አገልግያለሁ ግን በነብይነትም በዝማሬም አዎ በጣም ይገርም ነው ለምሳሌ ከነ ነብይ ብርቱካን ጋር ሁሉ የማገልገል እድል ገጥሞኛል ብለ ነግረኛ ነብይ ብርቱካንን ያው የሚዲያ ካይች ያው ግጠኛ ነኝ ሌጀንድ የምትልኝ ማለት ነው እና 2010 ላይ ጥቅምት ወር ላይ ትልቅ ኮንፈረንስ ነበር ነቂስ በልና እና ግሎሪ ኦፍ ጋድ ነብይ ብርቱካን እሷ መጣ ነበርች ከዛ በኋላ ምን እንደውም አንድ 2-3 ሷጋ አገልግያለሁ ቸርቹዋን እዛም ሄደ ይማገልግል አገልግያለሁ 2-3 አገልግያለሁ እሷ አሁን እነዚህን ታሪኮች በተለይ ፌስቡክ ላይ ዴቮ ኩመራ ይላል የድሮ ተጠቀምበት ፌስቡክ አሁን የለም ፌስቡክ አለ ግን ያው አንተ ያ ስልኩ ስለሌለህና ሌላው ነገር ስለሌለ የመጠቀም ነገር ስለሌለ ነውና በግድ ነው እንግዲህ ጎልጎልን ያወጣን ያየኔ ነበረው ግን ያንን ስመለከት ምል በቃ አስኮ ላይ የነበረህን እግዚአብሔር የሰጠህን ፌቨር የሰጠህን እድል የማገልገል እድል በጣም ያያየው ነበርና በጣም ትልቅ እድል ነበር የነበረው እነት ነው ምን ነገሮች ይካሄዱ ነበር እስቲ ንገረኝ በአገልግሎት ደረጃ ዛ እኛ እነቲን ነው መለ ስቲል ነው ማለት የሚደውሉ አሉ በየሶስት ወር እናጣምቃለን ልጆች በጣም ይጠመቃሉ ከዛም ያለፈው በጣም የሚገርም ነው ህዝብ ታድሶ የሚወጣበት ቸርች ነው ቸርቹ የነበረው ማለት ነው እኔ ስለ ሚዲያ ላይ ስለሆንኩ እንትን እያልኩ አይደለም ያስኮ ህዝብ ይሄንን ይመሰክራል ስፔሻሊ ያስኮ አዲስ ሰፈር የነበረ ህዝብ ይሄንን በደንብ ያውቃል በደንብ ያውቃል ይሄን በጣም ይገርም ነው አሁን የኮንፈረንስ ማስተዋወቂያ ላይ ስመለከት
ይሄንን ለታሪክ ያስቀምጥኩ ይመስለኛል። ካንተ ጋር እንዴት ይሄን ረጅም ጊዜ ራሱ እንደተጓዘ በጣም ነው የደነቀኝ። ማለት ኤሽታውል ቲቪ በቅርብ ቀን ይላልና ወደ ቴሌቪዥን የመምጣት እቅድ ነበር ማለት ነው። በወቅቱ ይሄ ፖስተር እኔ አስተውሳለሁ ማለት የ2009 ፖስተር ነው የሚገርመኝ። ፖስተሯን እኔ ኪሴ ውስጥ እንዴት እንደገራ አላውቅም፣ ግን በትኔ ነው ጥቅልል አድርጌ ቦርሳ ውስጥ ከተትኳት። ከዛ ሲኖርስ ነው ሲንተመጣው ወደ 6 አመቱ ነው ወደ ቴሌቪዥን አገልግሎት ራዩ ነበረኝ ኖርማሊ ማለት ነው። አዛ በኋላ በዛም ምክንያት ነው ካሜራማን ቀጥረን ስናሰራም ነበር እና ጥሩ አይነት የሚባል ሁኔታ ላይ ነበር። ይሄ ነገር ባይፈጠር ምናልባት ማከለ ላይ ተፈጠረው ጉዳይ ባይፈጠር ነብይ አህመድ በዚህ አገልግሎት ያገለገለ ቀጥሎ ቢሆን ኖሮ ዛሬ ላይ የት ጋር እናገኘው ነበር? እርግጠኛ ነኝ ያ አገልግሎት ቢቀጥል ኖሮ ይህን የኛ ቸርች ቦታ ገዝታ ቸርች ሰርታ የራሷን ቲቪ ኖራት ነበር። ይሄ አሁን በማን ላይ አሁን ያልከው ነገር ባይፈጠር የምንለው ማለት ነው። እንግዲህ በጣም ጥሩ ደረጃ የሚባል ቸርች ነበረ። በጣም ይጠበቃል ደግሞ ብዙዎች ይጠብቁት ነበረ ቸርቹን። እና በኦሮምኛም በአማርኛም ስለማገለግል በጣም ይጠበቀ ነበረው ቸርች ነበረ። አካባቢው ላይ ደግሞ ሁለቱም ቋንቋ ተናጋሪዎች ስለሆኑ እኔ ወደ ጦራልች አካባቢ ስለሆንኩ ለኛ ቅርብ ናችሁ እናንተ ቤተሰቦችም አሉ እዛ አካባቢ እና ሁለቱም ቋንቋ እኩል የሚነገርበት ስለሆነ አንተ ደግሞ በሁለቱም ቋንቋ የማገለግል ጥሩ እያደገ ነበረ። ጥሩ በጣም በጣም ጥሩ ጥሩ የሚባል በላይ እግዚአብሔር መልካም ነው። ምን ተፈጠረ እንግዲህ አሁን ምል የራሱን ሙሉ አልበም ሰርቶ ለአድማጮች ያቀረበ ዘማሪ እንደገና ደግሞ በወንጌል አገልግሎት ህይወት ውስጥ በተለይ ለምሳሌ ከወንጌል ለፍጥረት ውስጥ ከነደምስ ጋር አብረህ ጥሩ ይሄድክ ከነበረበት ህይወት ውስጥ ነው ያደከው። ማለት ድንገት መጣ አይደለም ነብይ የሆንከው፣ የሆነ ኖረህ ነው እንድክ እንደኛ በቤተ ክርስቲያን ውስጥ አድገህ ነው ወደዚህ አገልግሎት የገባኸውና እንደዚህ በኢየሱስ ጦሩ መታጠምከ ቤተ ክርስቲያን በዚህ ቁጥር 100 ያክል ሰዎችን ይዘህ እየመራ አካባቢው ላይ ጥሩ ተጽኖ እየፈጠርክ እንደዚህ አሁን ስማቸውን መጣራቸው በጣም ደስ የሚሉ ምን ወዳቸው አገልግሎቶች አብረው ያገለገሉ ከነበረበት ምን ተፈጠረ? በህይወቴ ከባድ ጥያቄ ይሄ ነው። ይሄንን ጥያቄ አንተ ብቻ አይደለም በጣም አስቆ እስቲ ሊጠይቁናል። ምንድነው ያን ጊዜ የተፈጠረው ይላሉ። ከ50 በላይ ግን አስቆ ላይ የነበረው ህዝብ የቸርቹ አፈራራስ ያውቃል። ቸርቹ እንዴት ማለት አፈራረሱ አጋጣሚ ነው። ቸርቹ ይፈርሳል የሚል ምንም አይነት ሐሳብም ህልምም አልነበረንም። ሚገርም ከኛ ጋር የሚያገለግሉት ልጆች ኢቪን አይመድ አይሉኝ አሙ ነው የሚሉኝ። ስፔሻሊ ይህን ሚዲያ ከተመለከተ ያየዋል። አንድ ኤርሚያስ የሚባል ጓደኛ አለኝና ሚንዚውም ነኝ ማታማታ አገልግሎት ሲንገባ ግሪን አጥቦ ነው የሚያስተኛኝ ሲደክመኝ ማለት ነው። እና በጣም ጥሩ ፍቅር ነበር። ከዛ ያው አንድ ቀን አንድ ኪቦርዲስት እና ዘማሪ ይጣላሉ። ያው እንደሚሰሙኝ ተስፋ አድርጋለሁ እውነት ስለሆነ ማለት ነውና አንተ ጋር አምልኮ ይመራ የሚያገለግል እኔ ጋር አምልኮ ይመራና እኔ ጋር ያለው ኪቦርዲስት ይጣላሉ። እኔ ጋር ጓደኛ ደው በማል እንገባለን ልጆት ይጣላሉ እኛ በማል ገባን። ከዛ በኋላ ሲሙን መጥቃት አልፈልግም አንድ አገልጋይ ነበር። ያ አገልጋይ የጸጋ አገልጋይ ነው። የጸጋውን እንወደዋለን በጣም በተደጋጋሚ ያገለግላል። እየተጋበዘ እናንተ ጋር እየመጣ እየተጋበዘ በጣም በተደጋጋሚ መጥቶ ያገለግል ነበርና ላስታርቃቸው የሚል እንትና መጣ። ተው ትልቅ ሰዎች ይኖራሉ እኛ ጋር እንደውም በጣም ይገርም አሁን አዲስ አበባ ላይ በጣም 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 ውስጤ እንትን የሚሉበት አንድ ዶክተር አለ፣ አንድ ካፒቴኖች አሉ፣ ካፒቴን አለ። እየመጡ አስተያየት መስጠት የሚችሉ ለመክሮ የሚችሉ በጣም ትልልቅ ሰዎች ነበሩ። ያ ሰው ላስታሪቃችሁ ለና ፕሮግራሙ አርብ ነበር። ቅዳሜ 8 ሰዓት ላይ ተቀጣጠረ። ቅዳሜ 8 ሰዓት ላይ እንግዲህ ሁሉ ማኩርፏል እንደዚህ የገልጋዮች ተሰብስበናል። ከዛ ማውራት ተጀመረ ማለት ነው። ስናወራ አገልጋው ልክ ልጆቹን ላስታሪቃችሁ ብሎ ስልካችሁን በተቀበለበት ሰዓት ስልክ ተቀብሏል ከሁሉ ማለት ነው። እዛ በኋላ
ያን ቀን ለልጆች ሁሉም ተደወለ ተደወለላቾ እኔ ማቆ ነገር የለም እኔ ልጆች እምናቸው አሁንም ከኔ ጋር ናቸው ብዬ ነው ማስበውና አዛ በማግስቱ ስንገናኝ አለ የማስታረቅ አይነት ንግግር ያስታውቃል አይመድ ምን አረጋጆ ይሏቸዋል ልጆቹ አዛ በኋላ ኢየስ ምን አረጋ ይሏቸዋል በዚህ ማል ሌላ ጸብ ተፈጠረ ማለት ነው እርስ በርስ ግጭት እንዴ ሌላ እርስ በርስ ግጭት ኪቦርዲስቱ ዘማሩን በጩቤ ወክቶታል ወገብ ውስጥ አዛ በኋላ አንድ ልጅ እንደም እኔ ለማምጣት እንደዚህ ስሮጥ ነበር ወደኔ ከባን እንትን ተፈጠረና ፖሊስ ጣቢያ ሄደ ኢቭን ፖሊስ መጣ ማለት ነው ፖሊስ ጣቢያ ተጠራን ልጁ አመለጠ እንትን ያረው እንግዲህ ባላራኝ ምን ነኝ የምጠየቀው እኔም አቆ ነገር የለም ልጆቹ ግን ተጣልተዋል እንዲህ እንዲህ ነው ብዬ አስረዳሁት ፖሊሱም ነፃ ለቀቀንና እንደገና ተመለስንበት ሲብሰባው አገልጋዩን ይመጣ አሁንም ከመጣ በኋላ ከልጆቹ ጋር ከተነጋገረ በኋላ አውርቷል ሁሉንም ማለት ነው በሰላም መጣው አይደል መጥቶ ምገርም ምን ይለኛል አንተ አንድ ወር ጾም ጸሎት ግባ በቃ ይናይል ከተረበሽክ 30 ቀን ጸልይና ታዲሴ ወደ አገልግሎት ተመለሳለህ አለኝ በጣም ደስ አለኝ አዛ ከጓደኛዬ ጋርም ተኮራረፈኝ ሚዜው ነኝ አልኩክ ልጅ በቃ እንደዛ ከሆነ እኔ እንደውም አንድ ወር ጾም ጸሎት ልግባ ታዲሴ በአዲስ ኃይል ይመጣላችኋለሁ በርቱ ምናይ ብያቾ አዲስ ፋና ጋ የሆነ አዲስ ኪዳን የሚባል ቸርች አለ እንደ ለፋና ጋ እዛ ገብቼ ጸለይኩ ጾም ጸሎት ገብቼ በሳምንቱ መጣ አገልጋዩ እኔ ጋር መጣ እንዴት ናችሁ ያገለገላችሁ ነው አልኩት አው ያገለገለን ነው ግን አለ ፖሊስ እየፈለገ ነው ለምን አዲስ አፈለቀ ያጣፋምልኛል እንዴ ይኩ ምን አርጌ ምን አረኩ ነው ምን ይሄንን የሚነግርህ አገልጋይ አአ እየጋበስከው የሚያገለግል ከዛ ደግሞ እርቁ ውስጥ የነበረው ያልከኝ በጣም እርቁን የረበሸው ያልከኝ አገልጋዩ አዛ ለምን ጥላ ያጣፋምልኛል እንዴ ለምን ጥይ ይጣፋለው ህዝብ ነው ይወዳቸዋል በእጄ ነው ያጠመኳቸው ስለዚህ እንዲህ አላረግም ግን ጸሎት ልጨርስ በኋላ እናወራለን አልኩ። አዛ አዲስ ሰፈር ጾም ጸሎት ግባ ሲሉኝ ቤት ክራይን ከፍላለን ምጣበቆ ወጪውኛ እንጨርሳለን ብሎኝ ነበር አገልጋው። ልክ ጾም ጸሎቱን አንድ ሳምንት ሲቀረኝ አንድ እናት መጣች። አሁንም እንዲቀራረባለንና ነገሩ አንተ እንደምጣበቆ አነት አይደለም ነገር ሁሉ ተቀያይሯል አለችኝ። ምንድነው ተቀያየረው? ልጆቹ ለአንተ እንደበፊቱ አይደሉም ሁሉም ተቀይሯል ስለዚህ አስብበት ይሄን ጸሎት እንደጨረስኪና አለች። እዚህ ጋር ግን ጥያቄ አለኝ አመዲ። አዎ ፖሊስ ይፈልጋል በሚል ሰዓት ላይ ፖሊስ እየፈለገህ ነበር? ለምን ይፈልጋል ፖሊስ ቦክስ? አረ ምንም እየፈለገኝ ፖሊስ የለም ምንም ይፈልገኝ ፖሊስም የለም ምንም ያጠፋሁት ነገር የለም በወቅቱ ወንጀለኛም አይደለሁ። ይሄ ታዲያ አንተን ከአካባቢው ለማራቅ የነበረ ፍላጎት ሊሆን ይችላል? አዎ አገልጋው በቃ የሆነ ያሰበው እሱ ፕሮፖዛል ያደረገው ነገር አለ። ከዛ በኋላ ጸሎቱን ጨርሼ መጣሁ ነው። ልክ ይሁድ ቀን ነው አመልኩ አልቋል እኔ ጾም ጸሎቴን ጨርሼ ሲመጣ እኛ ቤት ክራው አልከፈልንም አሉ። ተሰብስቦ እንደዚህ ማለት እንዴት ነው እንከፍላለን ብላችሁ አይደለም ወይ? ቤት ክራው አልከፈልም እንዴ ያገልጋይ ደሞ ሳልተከፈለም ከዛም ያለፈው በቃ ብራኑ ይባላል አከራችን ብሬም ሊቀቁ ብሎ አላሉ እንዴት እንደዚህ ይሆናል ብዬ አገልጋዩን ሳገኘው ተነጫነጨ ይሁን ነገር ሆነ። አዛ አከራይ ጋር ይልኩት ምንድነው የተፈጠረው ብሬ ለምን ሼራ ታገለግሉ ማለኝ መጀመሪያ እኔ ሮብና አርብ ነው ማገለግለው የቀራውን ቀን ለሱ ለምን አሰጠው ማለኝ እናውራበታለን ችግር የለም አልኩት። መልስ ይሄንን ፕሮፖዝ የሚያረግህ ያከራያው ሰው ነው ያከራያችሁ ሰው? ያከራይ ሰውማ ምን ያረገሱ ማለት ይሄንን ሁለት ነገር ፕሮፖዝ የሚያረጋችሁ ሮብና ሁለቱን ቀን አንተ አገልግል ሌላውን ቀን ደግሞ እሱ ያገልግል ይሄንን አገልጋው ነግሮታል ታቃለ እነሱ ካገልጋው ተገናኝቷል አከራይ ጋር ካከራይ ጋር አዎ። ከዛ በኋላ መጣውት ስመጣ ጭራሽ ሌላ ጻብ ማለት ነው ድንጋይ ዞ መጣለ የሚገርም ጸሎት ጨርሽ ሲሶታ አንድ ልጅ ድንጋይ ዞ መጣ እንደዚህ ምን ተፈጠረ ምን ሆነ? ከዛ በኋላ እኛ እንትና ፈልግም ቸርቹ ሊቀቀር አዛ በኋላ እከለ ምንድነው ችግር አለ
በቃ እኔ ክራውን ከፍዬ አቀጥልበታለሁ አለ። ይሄንን ሲጠይቁ እንዲያርገናል ይለኛል። ምንም ያላረኩት ይሄንን ሲጠይቁ እንዲያደረከ አይደለም እኔ ይሄንን ያንጋም እድኩት ሳይ ሁሉም ሰው ጣላት ሆኗል ታቃለህ። ከዛ በኋላ አንድ ፖሊስ ጋር እድኩት ቸርቹን ታቃለህ እንዲ እንዲ ለፍቼበታለሁ በጣም ብዙ ድካም ነው እነቴን ነው ማለት መድረክ የሚሰራው በድንጋይ አይደለም በጉልበት ነው ብዙም ባይለበትና እንዲ ነው ምን ላድርግ አልኩት። በቃ ልጆቹ እንዱ ካካዱ ምንም ማረጋችልኝ ማለት ነው አልኩት። ከዛ በኋላ ወደዚህ አየሁት ወደዚህ አየሁት ህዝብ ሁሉ ይዞታል ልጁ አገልጋው ማለት ነው ሰው ሁሉ ተዚዋል ያለኛ ማራጭ ጥለቂቄ መውጣት ብቻ ነው። አዛ ሌሎች መስፈራሪያም ነበሩ በጣም ትልቅ ዛቻ ነበር። አዛ በኋላ በዛም መሰረት ቸርቹ ለቀቁ በቃ በጣም ይገርም አሁን ማለት ነው የአስኮይስ ቢያቆታል ሁኔታው ማለት ነው ከኛ ጋር የነበሩት ደግሞ በደንብ ያቆታል። በዚህ መንገድ አገልጋው እኔን አስወጣና ከህዝቡ ጋር ሆነ ማለት ነው። ከኔ ጋር ያገለግሉ የነበሩት አገልጋዮችም ኮምፕሊትሊ ከሱ ጋር የአዲስ ሰፈር ቸርች ያው በዚህ ነው ፈረሰው እኔም በዚህ ነው ለቅቄ ያወጣሁት። የምትነግረኝ ነገር ለኔ በጣም እየገረመኝ ነው ቀደምም ሰማይ ነበረው ማለት ነውና አንተ አገልግሎት እንዲያገለግል መድረክ እየፈጠርክለት የነበረ የጋበስከው የነበረ በአንተ በምትመረው አጥቢያ ቤተክርስቲያን ውስጥ የጋበስከው ሰው አገልጋዮችህን ያንተን ስም ያጠፋ ምን ማለት ነው አንተ ላንዶር እንድትጸልይ ልኮ አማክሮ አንተ ያንን ተቀበለ እየጸለይክ ባለበት ያንተን ስም ያጣላ እርስ በርስ ችግር ከተፈጠረ በኋላ እሱ ያንን ነገር ተቀብሎ እንደቀጠለ ነው የነገርከኛል። እንዲ ነው አረገ የሚያሳዝን ግን እኔ ቸርቹ መቀጠል አይደለም ማለት ልጆቹን በሰላም ይዟቸው ቢቀጥል ደስ ልኝ ነበር። ሚገርም ከልጆቹ ጋር አንድ ወር አልቆየም እኛ ያጠመቅናቸው ልጆች አባራራቹ የነንም አባራሬ እና አባራሬ መጀመሪያ እንግዲህ ከማን ጋር እንደቀራ ኒ ራሱ ኢንፎርሜሽን ማልነበረኝ ለረጅም ጊዜ ማለት ነው። ከዛ ሱ ሌሎቹ የነበሩትን ተበተኑ። አዎ በቃ የራሱ ወሮ ፈልጎን ይዞ ቀጠለ። በቃ ራዩን ቀጠለ ምፈልጎን ይዞ የሱን ታፔላ ሰቀለ ቀጠለ የዲስ ሰፈር አዎ በዚህ ነው የፈረሰ ማለት ነው። በጣም ለ ትንሽ እኔ ለኔ ከባድ የሆነ ነገር ነው የምትነግረኝ ያለው በተለይኛ መንፈሳዊ ስራ ነው የምንሰራው ብለን በመናምን ማህበረሰብ መካከል ለወንጌል ዋጋ በተከፈለበት ህይወት ውስጥ ነው የምንኖረው ብለን ለምናምን አንድ ሰው መጥቶ ስፍራ ባልጠፋበት ቦታ በዚህ መጠን ሄዶ አንድ ቤተ እምነት ፈርሶ ሌላ ቤተ እምነት እስኪተካ ድረስ የሚከድበት ጉዞ በጣም ከባድ ይመስለኛል። በወቅቱ ፍቃድ ነበር ከሰላም ሚኒስቴር ወይ ከሌላ ቦታ ላይ የተገኘ የምትንቀሳቀሱበት? እኔ የምንቀሳቀስበት ፍቃድ ነበረኝ ዲሊቨረንስ ኢንተርናሽናል የሚል በዛ ነበር ሲንቀሳቀስ የነበረው ማለት ነገሮቹ አሁን እንደማወራ አይደለም ይገርም በጣም ከባድ ነበር በጣም ከባድ ማለት ነው። እኔ እይይ ነው አልኩት ቤት ገብቼ እኔ ያጠፋሁት ነገር አለ ጌታ ሆይ ይሄ ሰው ለምን አመጣብኝ እኔ አሁን ሰውዬም ለመክሰስ አይደለም 80% የኔ የሊደርሺፕ ችግር ነው ማለት የልጅነት እንትንም ነበረኝ እኔ አላ በቃ የእድሜም ያናላ ነበር እንዳሁን ቦን እንዲያላስበውማ እና ነገሮችን በቀናነት በቅን ልቦና ያደረከው ነገር ፖዚቲቭ ብቻ እንዲፈጠራል ቸርች ፋርሳል የሚል አይደለም። ምክንያቱም ማንኛውም ሰው ይዱ ተጣጣላ ማስተራቅ ያገልጋይ ድርሻ ነው አይደለም እና እንዲያላሰብኩም ማለት ነው። በዚህ መልኩ ነው በተለይ በእኛ መካከል አሁን በወንጌላውያን ውስጥ እንዲያ ነገሮች በጣም ተደጋጋሚ የሚደመጡበት ጊዜ ሆኗል። አሁን ወንጌል ለብዙ ነገር ክፍት ስለሆነ ማለት ነው። ቅርብ ጊዜም ወደዚህ ወደ አየር ጤና አለፍ ብሎ እንደዚሁ በአዳራሽ ምክንያት አላስፈላጊ የተገቡ ጸቦች ክርክሮችን የሰማውበት ነገር ነበርና ተመሳሳይ ታሪኮች ማለት ነው እና እንዲያይ ነገሮች የተከሰቱ ነው። ግን አህመድ ወደ አንተ ልምጣና አንተ ያደከው በዚህ ህይወት ውስጥ ነው ሲቀጥል በአገልግሎት ህይወት ውስጥ ነው ያለው አጥቢያ ቤተ ክርስቲያን ደግሞ ከእግዚአብሔር ዘንድ የተቀበልነው ሸክም አገልግሎት ሊሆን ይችላል ግን ዋና ጉዳይ ነው ይሄ ነው አላምንም ማለት ለምሳሌ ካለለ ደሞ ወደ ቀጥለን ካባቶቻችንም ምንማረው ተሻግረን ደሞ የመቀጠል ነገር ነበርና የአዝቢያ ቤተክርስቲያኑ ቤተምነቱ ሲዘጋ ወይም ይሄ ነገር ሲከሰት አንተ ወደ ሌላ ዞር ብለህ መቀጠል ያልቻልክበት ከዛ በኋላ
ምርጫህን ወደ ጎዳና ያረክበት ምክንያት ምንድን ነው? የሚገርም አገልጋይ እኔ የተማርኩት አገልጋይ ከወደቀ ዘመድ የለው ምንድን ነው ተፈጠረው? ልክ ቸርቹ ፌል ሲያረግ ቸርቹ ፌል ካረገ በኋላ አሰብኩት በልቤ በልቤ አስቤ ሰዎችን እንዲሳወራቸው ሁሉም ሰው ጣላት ሆኗል። ሁሉም ሰው ይሄን ሳወራ እንዲህ ብሎናል አከለ ይሄንም ሳወራ እንዲህ ብሎናል ይሄንም ሲጠይ እንዲህ ተብላል በቃ ሲለኝ ሙራል ከዘበ ማርስ ብሮናል አይደለም ማገልገል መንፈሳዊ ነገር እንት ማለት አቃተኝ መጸለይ እንኳን አቃተኝ። ከዛ በኋላ ሳሚቴ ኮንዶሚኒየም እዛ ከባቢ ጃንድ ክፍል ቤት ተከራዩት የተወሰነ ወራት አገገምኩት። ቢሆንም ግን አሁን ከዚህ በፊት ከኔ ጋር የነበሩ ሰዎች ደውልኩላቸው እንዲ አስባለሁ ምናምን ስላችሁ ይሄንም ዘክቴማ ምን እንጠብቃለን አሉ። ብዬ ብቻ እንዚህ ብዬ መኖር ጀመርኩ። ብዙ ማልነገሪ ነገር አለ በጣም ከባባ ነገር በህይወቴ የደረሰ ማለት ነው። ብዙ ሰው ኪዱኛል የኔም ሰው የውጭን ሰው አያጠገበይ ሰው የሩቅ ሰው ብዙ ሰው ካደ አይደለም በወቅቱ ቸርች ማቋቋም ይሁን ይዛት የራሴ ኃይላጣው ሚገርም ደሞ እኔ በቅንነት ነው ነገሮችን ሰራ ነበረው። ኢቭን ፋይናንስ የሚገኝበት ብዙን ካልሰራው ምን የተገኘው የሆነ ነገር ላይ ሲናውል ነውና ከዛ በኋላ ቢተከራይች ኖርኩት የተወሰነ እየኖርኩ ይሄም ስርቀኝ መጨረሻ ላይ ብቻዬን ቀረሁ። በጣም ወዶ አንድ እግዚአብሔር ሰው ጋር ደወልኩት ቸርቹን እጂ በጣም አገለግላለሁ አንድ ሰሞን እንደውም ቸርች ሊፈርስ ነው ምን ላርግ ምናምን ስለኝ 15 ቀን ኮንፈረንስ አርጌ ነው ልሱ ጋር የሱን አገልግሎት ለመደገፋ ደወልኩለት። ፕሮፌት ችግር ውስጥ ይገባው ሚላው ሰው ልብስ ማለቀ ይቃኒ ባለው አጥቼ ሸጥኩት ምን ላድርግ አልኩት። አንተ አለ አሁን እኔ አንተ ማገዛል ይችላል ሌላ ስራ ላይ ነኝ እንዴ አታውራብኛል እንዴ ይያልኩ ወደ 6 ሰው ጋር ደወልኩት። ትንሽ ስልክ ነበረኝ ከዛ በኋላ ስልኬን ፍጨ ነበረና ያም ሰው ጋር ሲደውል ሁሉም እንዲ ሲሉኝ ካንሰራ ደሞ ሊሞክር አልኩት። አሁን እየተሰሩ ለፎቆች አሉ በየቦታ በቃ ካንሰራ ቦታ እጄ እስኪ ከተሳካልኝ ብዬ ማለት ነው። ለምን ካንሰራ ሲጠይቅ ብሪን በ15 ቀን ነው የምትወስዱ ይሏል። ስለዚህ እኔ ደሞ ዛሬም በለው ይልኝ ከዛ በኋላ እንዲ ያልኩ ሳሚት ጋር ቺን የምታከል ቤት ተከራይቼ ነበርና ቤት ክራው 4 ወር አለፈ። 4 ወር ሲያል አካራዋ በቃ ይቃይን አውጥታ ቤት ሲገባ ባራንዳ ላይ አርጋለች። በዛም ምክንያት ዛሬ ተሻግረን ስለሆነ የምናወራው ብዙ ያው ስሜታዊ እንዳንሆን እግዚአብሔር መልካም ነው። እሺ አመድ ጎዳና ያን ቀን ነው ወጣሁት። ቤት ገባ 3 ከምናምን ሰዓት ነበር ማሽቷል ይቃይ ውጭ ነው መጣው በእግር ማለት ነው። ካሰሚት ኮንዶሚኒ ሲ ላሞቴል ጋር መጣው ድልዩስ ወክያ ረኩ አድራለሁ ብዬ ነበር እኔ ሰው ልጆች እንዴት ተደሩ ይተኛሉ ተፍዘው ይጂ እነሱ ጎን ተኛው እዛ በኋላ አንድ ቀን አደርኩት ከየት መጣሉኝ
ካኪ ቢ ተባሪ ነው አልኳቸው ፍራሽ በእጅ የነበረ ተመልካቾቻችን ከአመድ ጋር ያረግነው ቆይታ ነው እየተከታተላችሁ ያላችሁት ያው ያወራን ያለነው ነገር አንዳንዱ ስሜታዊ የሚያርክ ስለሆነ ካፍታ ቆይታ በኋላ አብራናችሁ እንሆናለን አብራችሁን ነው የተማጥዩ Karome dalinama walala edutu ayome Fujina furate gobuma wangeli kanandang karame Lafami che amayumani garanama jalina angute Dufat karom sidhe bayensa Lava Kenya mne kamzabite Ganisi akare alaku Yesafute waldan kristana Bartum barsi sa gurguratu Akamiti mbuenu fana Ye yota manake gudani Warsha gamtu nurratio mishe Tura abake tijipinu Maltu fide manake galche Sielo da Salpina Echite kenyambasina Ichiti golatu baegaba Lola opulo tamaltu daba Rajiti fariza managune Sumi arrabati wala jemne Otu jenu adunis liufi Numo billa kenya walfitufi Rum tu yo tae na maguma Siombi ya Kenya enyu dema Hangamde kutisu yo kekaye Titi nongu dada yo madaye Melala dupingun salapina Bila Kenya maneti debimna Tai jati kambatu Hubai jabule sati magura Laki chubu da kakanolu Abba firji tayera te sora Holo negi po walfitani Ilmoti koma gidut ditu Angkavni bale setanani Bekata kumata majeftu Utu ijani lalu Walma ke wanti bayeni Iga nama kulatu Ido arsara iye Goka hola ufate Yeyi gude manake Nufis gafi gudada Ilalte chalisunke Jirratu ofinjanu Wanti waye wale Nukamadi fachasne Ingirda de sabe
wanti sana mangalu jirenya la fagaba jaman jamar kakabe gegesu saz nadiba rajite war farisawi warof kesa kabdam balesa kodato korala mamburku yo barbadan of kulkulesa manawa kafrab lamidani wal kodu malif amade nutis malif baget dumna siyazni kesa maf jabate iram babaredani tu kesa kesa nis barecha nalo tambu jun jursina manawaka ugambulja teksi tonti kawalalani holaye ye nurka vite barabitu dadamne tu malif janna baramate salalpina echte kenyambasina echte kenyambasina echte manambasina ከባኝ አዛ የሆነች ትንሽ ስልክ ነበረች ሻትኩት እጂ ስልኳን በ400 ብር ሸጥኩና በቃ ማደሪያይ ችግር የለም ጉዳላ ላይም ባድር በአንድ ቡስኩትና አንድ ሻይ ሊተደረደርኩና አንድ ቡስኩትና ሻይ በልቼ ሲገባ ኢዛብሬም የምተኛቸው ሰዎች እስት ሙሉ ቀን የማይበላል ሚገርም ሙሉ ቀን ሁለት ቀን የማይበላልና አዛል እነሱ ደሞ ሳለቀስኩ እንደገና እንዲህ ሆኖ ተቃቅፎ ይተኛሉ። አዛ ብሩን በሁለት ቀን ጨረስኩት 50 ብር እጄ ላይ ቀር በቃ እኔ በዚህ ብር ራሴን ነው ማጥፋት አለ ያስኩ አዲስ ሰፈር ቸርች መፍራሱ ቸርቹ ታቃለ ጉዳና ለተኝ እጄ እንዲህ በፊት ነው ይመጣሉል ሂሱ በፊት ካሜራማን ዘማሮች በፊት ይመጣሉል እዛ ዩኒ ሱቀር ኩት እይ ሱቀር ለመንገድ ላይ ይሄ ጀብሎ ነገሮች አዎ ያይጥ እንደነም ይሸጣሉ ያይጥ መዳንት እሱም በዛርግ ይገዛውት በ50 ብር ዲሰጠችኝ ልጅቷ ባክሽ አይጥ አስቸግሩናል አምጪው አልኳት ወስጂ ድልድዩ ስለልኩት በቃ ሙቲም ቤተሰቦቼም ጋር አዛ በኋላም ስልክም አኔ ደዋወል ባይላን ልጨመርኩት መዳነቱ ጨምሬ ወደ 12 ሰዓት አካባቢ ነው ጠጣሁት ጣጣውት መዳነቱ ሲጣጣ ምንም አላረገኝ ምንም ማለት መርዝ ነው
ማርዚና ምንም አላረገኝ ወዲህ ትንሽ አመመኝ በቃ ለሞት ነው እንዴ አልኩትና ታኛት ወሽቶ አለ ሰው መኪና ሄደ ለያው እንግዲህ መንገድ ላይ ነው ብራን ነው ሰንሳት ነው አልኩት አንዱ አንድ ሰዓት ተኩል ነው አለ እንዴ ዲና ይሄን ያህል ሰዓት ምንም ሳያረገኝ አልኩት እዛ በኋላ ዋጣጣውት ቆዩት ምንም ነገር አልሆነ በኋላ አልሰራማንተ ላይ ምን እንጃ ወደ ሁለሳ ተከባቢ ቮሚት አረኩት ደም እንትና አስደረገኝ ታቃለ ቮሚት አረኩት ደም ምንም ነገር በውስጤ ይወጣ ታኛውት አደርኩ ምንም ነገር ይለ ማኖር አልተፈቀደልኝ መሞትስ ለምን ተከለከለኛል አልኩ ጌታ ደሞ አንደው ቋማልኝ አቋሚ ምንድነው እኔ አዲስ ሰፈር ያለው ሼክ አይመድ የሚባል ሰው ነበር እስኮ አዲስ ሰፈር መስጊድ አለ ታቃለ ቲሜ አይመድ አይደለ ፖስተሩ ሲለጠፋየና አንድ ግን ቀጥ ብሎ ቢሮ ይመጣ አይመድ አይደለ በስማችን እንዳዘራ 5 ሚሊዮን እየሰጣለው ከዚህ ሰፈር ጠፋለ ይሁንልኝ ነው እና አቋሚ ምንድነው ምንም አይነት ላይፍ ውስጥ ቢገባ አንተ ግን አልክድም ቢያንስ የፈለገ ነገር እኔም ብሞት በቃ ሲሚንቂ ሰላም ማርጅ ብሞት ይሻለኛል ምን ትላልኝና ከዛ በኋላ ኑሮቹ ቀጠለ ማለት ቀጠለ 5 ቀን ሲሆን 6 ቀን ሲሆን 10 ቀን ሲሆን ለካተላም ዳለ እና ያ የጎዳና ህይወት አዎ እየተለመደ ለማልኩ በቃ እየተለመደ አዎ የት አካባቢ ቆየ ሆ እኔ ያልተኛው በቦታ ለዲስ አበባ ፒያሳ ተኝቻለሁ የሚገርም ፒያሳ ሳይፈርስ በፊት ፒያሳ ገተኝ ይቻለው ላሞቴል ገተኝ ይቻለው ጦራሎች ገብተኝ ይቻለው ነው የሚገርም ድልድዩ ስር ማለት ጦራሎች ድልድይ ስር ማለት እኮ ፊለፊት የኛ አጥቢያ ቸርች ፊለፊታ እና የመግባት ፍላጎት የመሻገር የሆነ ነገር አልቀሰቀሰም ምልክ ዳሜ ሰው ይወጣል ውድጉባ ያለ ማክሰኞና ሐሙስ ጉባ ያለ ህዝቡን ስታይ ህዝቡ እንደዛ እንቅስቀሳ ላይ ያለ አንተ ጎዳና ስር ሆነህ ቀጠኖለት ፊለፊት ምን ይስማን ነበር እኔ እዛ ሲናደር ምግርም ሰው በብዛት ይገባሉ ነት ቸርቹ ሰው ሲገባ ታያለ እንዳልገባ ሰውነቴን በጣም ቆሽዋል ሊብሴን ተበላሽቷል ሰው ውስጥ የምትሄድበት አይነት እንትን አይደለም አንዳንድ ጊዜ ነው የሚያቅም ሰው እኮ ኖራል አይደል እኔ ራቆቴ ነኝ ሊብሴ በዝብሶ ሰጋላን ሳይተጠብ 6 ወር ቆይቻለሁ ሰውነቴ ምን ውሃ ሳይገኝ ማለት ነው አዛ በኋላ ግን ቁጭ ብዬ አለቅሳለ ጌታዬ አልኩት አንድ ቀን እኔ እንደ ሰው በቤት ውስጥ ገብቼ ካመለኩት በቃ ከዛ በኋላ ቢቶስ ለኝ ችግር የለም አልኩት እንዲ በማዳነት መሞት ስለቃተኝ ማለት ነው ከዛ በኋላ ፈረንሳይ ጋር አንድነት አለች ኤልኩት ጫማዬ በጣም ተበጣጥሷል ሱሪም የለኝም ያው የተበላሸ ነው እንደዚህ ሲትጠጋ ካባ ነው እንግዲህ ሰውና ፈረንሳይ ሷጋሲት አይችና ለቀሰች ምን ሆናል ችግር ደርሶብኛል አልኳት ምን አይነት ችግር በቃ እንዲህ ጎዳና ላይ ነኝ ችግር ችግር ውስጥ ነኝ አልኳት 200 ብር ሰጣኝ ንግን የሆነ የጻናት ማሳደግ ያላት በቤቷ ጀርባና ማቆያ ልጆችን እንትን ትላለች እና የሆነ ቤት በቃ የሆነ ማድሪያ ምታመቻችልኝ መሰለኝና 200 ብር ሰጣኝ ሸኘች ከዛ በኋላ ረጅም ጊዜ ይሄ ማለሌ ከባባር ብዙ ክፍተቶችን ችግሮችን አሳለፍኩ ማለት ባባር ብዙ ችግሮችን እንደዚህ ነው እንግዲህ የነበረው ነገር በጣም ከባድ ነው ስትነግራኝ በጣም በብዙ ቁጭ ብለን ቀድመም ስናወራ ምለ ይታለፉ የነበረው ነገሮች አንዳንዶቹን ምለ እዚህ ሚዲያ ላይ ብናወጣቸው ብዙም ከባባር ነው ምልህ እንዲና እንዲ ብለን ልናወራው አንችልም ግን በእኛ መካከለ የተከሰተ ታሪክ ነው በእኛ መካከለ የኖርክ የሆነ ጉዳይ ነው ምልህ በእኛ መካከለ ስል በወንጌል አማኞች መካከለ የተከሰተ ችግር ነው ቀደም ሚዲያ ላይ ያላነሳናቸው ብዙ ሰዎችን ታነሳልኝ ነበር ነገሌን እንዲማረግ ይችላል ይቻል ነበር ነገሌ ጋር ቅርበት ነበረን የሚል ነገርና በዛ ሁሉ የተከበበ የነበረ ትልቅ ሰው ነው አሁን እንዲህ አይነት ነገሮችን እየነገረን የነበረውና
ምን ተከሰተ ከዛ? ምገርም እንዳልኩ ሰው ለካ ካንቲ ገረም ኖሮ አንተስ ካለበት ብቻ ለማከባድ አይደለም ጥሩ የዘማረን ተነበረን ዳላ እንጂ ቀደም ስታንጎራጉሩ ይሰማ። አዎ እና ተመልካቾችም የተባረኩ እንደሚሆን ተስፋ አረጋለሁ በዘማሬ። አዎ ጥሩ የትምህርት አገልግሎትም ነበረኝ እና ብዙ ሰዎች በጣም ይወዱኝ ነበር። ምገርም ቀደም ሲድሶ አልኳ እኔ ማለት ምረዳው በጣም ነፍሰው ገደውያል። አረ ማደር ያጥቻለሁ። እና አንድ ጓደኛዬ ቤት እጄ አንድ ቀን አድረ ነገ እንዳያሳድሩ ብላለች ሚስቱ ጆሮ እየሰማው ማለት እንዳታሳድሩ ብላለች። እና እንግዲህ ያዘማሪ አብሬን ነው ምናገለግለው። እኔ እዚህ ቡልቡላ ጋር ማገለግላለሁ አንድ ነብይ ጋር አገለግል ነበርና በጣም ደወልኩ ስልኮች እብን በጆሮ ማለት እንደዚህ ባይምሮ ያስቋጭ ስልኮች አሉ ስቲል ነው የደወልኩ የነበረው ማለት ነው። የመጨረሻ አማራጭ ስራ አን ስራ እንኳን ቢትሄድ ምገርም እንዲህ ያይዋል መጀመሪያ አለባበስ ሁኔታ። አዎ መጨረሻ ላይ እኔ ሽሮ ቤት እየዞርኩ ወሃላም ጣላችሁ ይያልኩ ቡሌ መብላት ጀመርኩ። ረጅም ጊዜ ማለት ለነሱ ውሃ በጀርካን ታቀርብላችኋለሁ በጀርካን ታሸክመ ይሰጣችኋለሁ እነሱ ደግሞ ምግብ ይሰጣሉ። አዎ በፌስታል ቡሌ ይሰጡኛል። ቡሌ ማለት ተመልካች ምን አልባት እንዳለ ቡሌ ከሰዎች የተነሳውን የተረፈው ማለት ሰዎች የተረፈው ምግብ በፊስታል ይበላሉ። አዛ በኋላ ረጅም ጊዜ አለፈ። ከዛ አንድ ሰሞን ቁጭ ብዬ የሆነች መጽሐፍ ነበረች ትንሽዋ ድልድይ ስር ቁጭ ብዬ እንዲያ ነባለሁ። አንዷ እንዲህ ታየኛለች ዚላ ሞቴል ጋር ነውና ማን ነው ሲሚ ያለች አይመድ ይባላል አቃሉ ሊበል ያለች እኔ እንጃ አልኳት። አንተ አገልጋይ አይደል እንዴ ያለች አዎ አልኳት። እንዴ እኛ ያንተን ቸርች ስንካፈል ነበር ከዚህ ምን ተሰራለ ታዲያ አለች። አይ ችግር ደርሶብኝ ነው አልኳት። አንተንም ማይጠይቅ የለም ስንት ቦታ ጠያቂ ነው ስልኩንም እሱንም አይቴ ነው እናቀማሉኝ ብላኝ እኔ ብር የለኝ ምን ላርግልኝ አለች። በቃ ለሰው እንኳን ንገሪልኝ አልኳት። አትሊስት ያለውበት ነው ታው ቢያንስ አው አግኝሱ ሰው አስረጂው አልኳት። ይሄ ሁሉ አይመድ አለች። ለምን ጂፒኤስ አትሄድም ማለት ነው ቸርች በሚል ልብስ ነው የሚሄደው አልኳት። በሚል ልብስ ልብስ አይደል አይተሽል እንዴት ይገባል ግድ የለሽ ምዛግባ አለች። ከዛ በኋላ በማግስቱ ይሄ በጣም ቴንክ ዩ ትልቅ ሰርታልኛለች ታውቃለህ አጋጣሚም ቢሆን ማለት ነው። ዋው እና አንድ ሱሪና አንድ ቲሸርት ይዛልኝ መጣች። በዚህ ዝም ብለው ለጂፒኤስ ዳረች ብላ 40 ብር ሰጠችኝ በእጅ። እኔ በ40 ብር በታክሲ አለልኩ በላመተ በዛው በቺቺኒ 40 ብሯን ኪስ ታራኩና እግዚአብሔር ይባረክ ሄልኩት ማሽ ነው አለ አርብ ቀን አለዛ እርግጠኛ ነሽ? አዎ ጫማይ ደሙ ትንሽ ብትጥስ ብሏል። እዛ ሲደርስ ያስተናግዳሉ በቃ ቦታ ሰጡኝ። ጋላይን ስላልታጠብኩ ሰውነት በጣም ይሸታል ታውቃለህ። እንደዚህ ሁለት ሴቶች እንዲያጠገበ ነበሩ ለነሱ ሳቀቃሉ እነሱ እንዲህ ሲሉ ምናቱም ይሰማኛል ነገርና እዳ እዛ በኋላ ሄድኩት። ይሄ ሰው ጌታው አንድ ቢነካኝ ለሚገርም አዲስ ሰፈር ይያለው ነው ደውይለት ነበር። አንድ ዘማሪ አለ ቢኒያም መኮንን የሚባል አቋል ረጅሙ እሱ ጓደኛዬ ነው በነገራችን ላይ በጣም አዲስ ሰፈር በነበርኩ ጊዜ በየኮንፈረንሱ መጥቶ ይዘምራል እኔ ጋርና የነብይ ሄኖክ ስልት ለኮንፈረንስ ብለን ተቀበልኩት። አዛ ሲደውሉት ግን ያው ኮንፈረንስ ሊወጣ ነው ውጭ ገለው ብቻ ነው ነገር አለኝ። በዛ አቋለው ነው እሱ ነብይ ሄኖክን ማለት ነው። አዛ መጣ እኔ አይደለም ማለት ማምጣት አይደለም በቃ እኔ አንዴ ቢነካኝ አልኩት። አዛ ልክ እኔ ጋር ደርሶ አስቤ እንደመጣ እንዲህ ደረቴ ነካ። ከዚህ ስትመለሱ እዛ ቦታችሁ ላይ አትገኙ ማለት እኔ ጋር ደርሶ እንዲህ ብሎ ተመለሰ።
ምን ይፈጠራል ጌታ ሆይ አልኩት። ምገርም ከዛም ሲወጣ በእግሬ ነው አልኩት። እንግዲህ ምግብ በጣም በነገራችን ላይ አልፈን ስለሆነ ምን ጫውተው ቀድም እንደተነጋገር ነው አይዞሽ አመዲ እና ዘኒጤ ልብስ መልበስ ለምዲ በልጤ ለምዲ ምግብ መለመን በጣም ይከብዳል። ሚገርም እንዲጤነኛው ነው ሰውን ስትለምኑ ሰርተ ያበላም ጉልበት አለ አይደል ይላል። አይሽጥኝ ሰው አይሽጥኝ ለካ ጉልበት ያለው ሁሉ አይሰራም። ሰው ሰላም ሲለው እኔ ብዙ ነገር ነው ተማርኩት። እዛ ወጣሁት በእግር ሲሄድ ያረቀስኩ ነው የሚሄድ ይሄት መጣው እንዲ ቦሌ ወረርኩና በእግር እንዲዙ መገናኛ አድርኩት። በእግር ያረቀስኩ መንገድ ላይ እንዲ ያሚ ይተራፈጡ ያገኝ ምን ሆናል ምን ነገር ከዚህ ጋር ወጣኝ ከዚህ ጋር ወጣኝ ከዚህ ውስጥ ወጣኝ አልኩ። ልክ መገናኛ ደረስኩት የባቡስ ባቡር እንትላላ መሻገር መሻገር አለ እንዴ ተሻገርኩና እስከ ላሙት ለምን በእግር መጣው ቡስኩት ገዝቼ እየበላ ይሄ ነገር ይሰማል ታውቃለህ። ከዛሬ በኋላ እዚህ አይደለም አሜን። ይሄ ነብይ ተንቦባል አሜን። ነብይ ትክክል ነው ይለኛል ውስጥ ይነግረኛል ይሄ ነገር አሜን። ልክ መጥቼ ቁጭ አልኩት። እዛ ሰዓቱ ወደ 12 ሰዓት አልፏል። እንዳልኩ በመትንሽዋ መጻፍ ኪስ ውስጥ ከተቻለ መጻፏን ያነበው አንዶ መኪና የነዳች መጣች። ክላክስ አረግጅ ማንም ጠራውልኩ እኔ እስከውን አላቃተም ይሄ በመልክም አታስተውሳት አላቃተም አላስተውሳት አላስተውሳት ብቻ ማስተውሶ እኔ እግዚአብሔርን ድምጽ ነው የሚሰማው አለች። ናንተ ነው የሚጠራው አለች። አቤት እናታ እኔ 5 ብር 10 ብር 100 ብር የሚሰጠኝ መሰለኝና ለምን ጠራሽኝ አልኳት። ክርስቲያን አለች አዎ አልኳት። በቃ መንፈስ ቅዱስ ምን እንደሆነ ላይ ከማሳሰብኝ ሃሌሉያ ይሄን ማለፍ አልችልም አለች። የታሰረ የታሸገ 10 ሺህ ብር እንዲሰጣኝ ሄድና ከዚህ ውጣ ልካሽ ቤት ፈልጌ ተከራይ አለች። ዋው ከዛ በኋላ እውነት አልመሰለኝ ሙሉ ሌሊት በግንሳድ ነው ያደርኩት። ያን ፖሊስ የት ያለ ምን ይጠይቁ የመገል አይ ዲ ሰው ተፍቶብኝ ነው ምን ይያልኩ ማለት ልክ በጥቼ እዚህ እንዴት ጋር ሲደርስ ሰዓት ወደ 9 ሰዓት አካባቢ ነው። እዛው የሚተኙ ማለት ፊንኪት አልኩት። ዊንጌት ማልተኛ ዊንጌት ወንጌል ፍጥረት ያውቁታል ብዙዎች ሚገር ማነጋጋሪ ፎስ ነበር ፎስ ፕሮግራም ነበር ማክሰኞ ማለት ኦፍ ኮርስ ትልቅ ጉባኤ ነበር ሰው ውጭ ቆሞ የሚያዳምጠው። እዚህ ማላድሪ ማልኩት አለፍኩት በእግር አስኩ አለፍኩና ሳንሱሲ ታቃለ ባዝሞቆም ያለች እዚያ ቁጭ ስል 11 ተኩል ነው ነጋ ማለት ነው ለሊቱ ነጋ። ይሄን ብር ምማረግ አለብኝ አልኩት። መጀመሪያ አንድ ሱሪና አንድ ሸሚዝ መግዛት አለብኝ አልኩና ጫራታ ይጂ ልብስ ገዛሁት። ከብሩ 11000 ብር ማስቀመጥ ነበርብኝ ምክንያቱም ከዚህ ሰው ጋር እግዚአብሔር ነው አለ። የሁለት እንደምናገሩ ነው ያስፈጻሚን እንደብሎ አስፈጻሚ ነው። እዛ በኋላ ቅዳሜ ጠዋት እጂ አንቆርጫም ትባል ሰፈራለች በፈረንሳይ በላይ በኩል በዚህ ጠይቃቸው በአሚሶቶ ሲድሩ ተብሎ አለ። ቤት ተከራየሁትና ትንሽ የፍራሽ ገዛሁት። ፍራሹ አሁን ይማለች ግን አሁን ይሶላን እንተኛ እግዚአብሔር ይመስገን። እዛ በኋላ ልብሴን ቀይሬ ቤት ውስጥ እየተኛው ይሁድ ማላዳ መጣው እዚህ ነብዬ ነውከ ገባው 14 ሰጠው ትራይንን ከፈልኩ እንደሰው ወደ ቤት ይገባው። የሚገርም ከሰኞ ጀምሮ ሶስት ኮሮብ ይተኛል። ካሮብ የተኛው ሮብ የተኛውትን ሰኞ የተኛውትን ይስከረው ሶስት ቀን ማለት ነው ይተኛለሁ ወጥቼ ነው ከፈልጌ ይበላለሁ አሁን ተመልሼ ይተኛለሁ። ለካ ሰውነቴ ደንዝዟል እኔ ያልነበርኩ። ከዛ በኋላ ዘመድ እንግዲህ ዘመድ የለም አሁንም ስትጨገም ተልም ዘመድ የለም። እዛ መዝሙሮች ይመጡልኝ ነበር እዛ ላይ ያለው
መዝሙሮችን ጻፍኩት። እንዳለ መዝሙሮችን የጻፍ ጽፌ 13 መዝሙር ጻፍኩት። አዳዲስ ዝማሬዎች ማለት አዳዲስ ዝማሬዎች ነው። አዛ ጂፒኤስ እንግዲህ ለሊት ካደረከው አይሆንም ቦታ ታገኝ። ከውን ቁርጣ ባዚም ዘይለም ታቃል። እኔ አትር ተቆል ነው ወጣው ለሊት ለሊት አፍ እዛ ሲደርስ የሚገርም ሳስ ለረፈደ አስተናጋጅ ሲገቡ እነሱ ናቸው ቦታ የሚሰጡት። ቀድሜ ከገባ ነው ጥሩ ቦታ የሚታገኙ። ራሴ ማርከ ያቱም ብሰው ስላል ያ ጎረቤት ስለሆነና አቀዋለሁ የቤተክርስቲያኑ ትራውድ ከዚህ ለሊት ወጣና አንድ ቀዲ ቀዲ ሙኛል አንድ ቀዲ ቀደማቸዋለሁ እንዴ ያልኩ። ያው ከቀደሙኝ ቦታ ጥሩ ቦታ ስለማይሰጡኝ በጧት ነው ወጣ 10 ተኩል ወጥቼ ፊት አካባቢ እንዲህ ቀመጣለሁ። እንዲህ በቃ ይሄ መዝሙር ይሰራል ለጂፒኤስ ነው የሚሰጠው አልኩት። እንግዲህ የመዝሙሯ የሁለተኛ አልበም ከዚህ ጋር የተያዘ ነው። እንግዲህ ከዚህ ላይፍ ውስጥ የነበረው ነገር እንደዛ ነው ማለት ፈልጌ ነው። አሁን አንተ የነገርከኛ ማለት በጣም እኔ ደስ ይያለኝ ነው መስማ። ምክንያቱም ያለፍክበት ነገር እኔ ብዙ መጻፍም ሳነብ ባዮግራፊ የሚባለው ነው ሰዎች እንት ነገር በጣም ደስ ብሎኝ ነው ማንበብ ወደውና አሁን ስትነግረኝ በተለይ ያቺን ሴት እኔ በመላእክ አገልግሎት ስለማመን እግዚአብሔር ይልካል ብዬ ስለማመን እንደ መላእክ እንወሰዳት። ምክንያቱም አጣቃተም አሁንም ምታስተውሳት ሴት አይደለችም እግዚአብሔር ይላካት ናት ብዬ ስለማመን። ግን የመጀመሪያ ቀን ልብስ ገዛ ልብስ ለበስክ ጉባኤ ተገኘ ያ ብቻ አይደለም ማለት ዲሲፕሊንህንም ወድጄዋለሁ ለእግዚአብሔር ቤት ደግሞ ስጦታ ማረግ አለብኝ ብለህም አመንክ ያን ስጦታ ይዘመጣ ስራት ቆርጠ እና ያን ቀን ምን ተሰማ ምል እንደ ማንኛውም ሰው ጉባኤ ማል ተካፍለ ስጦታ ሰጠ ምና ስትሄድ ያለው ስሜት ምን አይደለም አንድ ሸምዚ ይሄን ሰወራቹ በጣም ይሄን ይቅርብዞች ነበሩ። ይሄ እርግጠኛ ነኝ ያው ጂፒኤስ ሰሞኑ ያላየ ሰው የለም ብዙ ሰው ስለሚደውልልኝ ለኔ ህልም ነው። ህልም ጥሩ አልጋ ላይ ተኝተ ጥሩ ፍላሚንጎ ጋር ምሳ በላ ነበር ረጅም ጊዜ 2789 ወዶ ፍላሚንጎ የሆነ ሬስቶራንት ሲጋ ቤት አለች ብዙ አልጋዎች ተቀማሉ እዛ ሻሎም የምትባል በጣም ዝነኛ አዎ የሆነ ብዙ አልጋዎች የሚመገቡባት ትክክል ጥሩ ጥሩ ምግብ ቤት ለምዴ እንዲም ሆነ ደሞ ሀዛ የውነቴን ነው ማለት እንባይ መቆቀም አልቻልኩም። እኔ ጂ እንደሰው ሻወር ወስጂ የሁን ቸራጫማ በሁለቱም ተብር ገዝጂ ጉባይ ጂ መቀመጤ ጂፒኤስን ሲካፈሉ እኔ በነገራችን ላይ ነብዬ ነው ከ ምን ብዬ እንደምልክ አላውቅም በጣም ነው ወዶ። ከዛ በኋላ ከነብይ ጋር የተገናኛችሁት ይሄን ምስክርነት ስትመስክር ነው? አዎ የመጀመሪያ ምንም አይነት ህብረትም ማለት ግንኙነት አልነበረም ምንም አይነት ነገር ነብዩ ጋር? አዎ ምንም አይነት አናወራም። እንደውም እኔ መጨረሻ ነው የሚቀመጠው የት ያገኙኛል ምንም እኮ አወራ ተገናኝተን አናውቅም። በዛን ቀን ነው ያገኙት የምስክርነቱ ቀን ያወራ የምስክርነቱ ቀን ስታወራ ነው እሱም ያወቀ። አዎ ግን እኔ GPCC ዲኔ ተጠቃሚ ሁሌ ታቃለ ምዮራቹ ነገሮች እግዚአብሔር ቃሎች ለኔ ሊፈውስ ይሆኑልኛል። እብን ከዚህ ስትወጡ እንዴት ታገኛላችሁ ሲባል እኔ አሚን ብዬ ነው ወጣው። ሲወጣ የሆነ ሰው መስጠው ብሪ ሲደኛል እንዲሆንላችኋል ምናምን። እኔ በነገራችን ላይ የGPS ደሞስ ተከፋ አይደለም ግን በዙ ጸጋ ነው የሚጠቀመው ቃል ያወጣልኛል ወጥ ያገኛሉ ዝምለኝ ማለት ነው። ብዙ ተጠቀምኩት በሱ በዛ ግልግሎት ተጠቀምኩና ልክ እንደ ደሞስ ተከፋ ነው ቸርች ገብቼ ስወጣ እሱ የሚለኝ አዳምጣለሁ በደም ይወስዳለሁ ስወጣ ግን አገኘዋለሁ። የሚገርም መዝሙሯን ሲሰራት ነግሬካለሁ የመዝሙሯን ታሪክ በጣም ተመልካቾች አንዳንዶች ምናልባት ምስክርነቱን ከጂፒኤስ ላይ ተመልክተውት ሊሆን ይችላል ግን ላላ ደመጡ ሰዎች እንድናነሳው 13 ያክሉን ዝማሪዎች አድሷ ቤት ፍራሽ ላይ የተኛ ጻፍካቸው። ከዛ እነሱን ደሞ ቁጥር 2 አልበም ማስቀረጽ አለብኝ ብለ አመንክ። ከዛ ያንን ለማስቀረጽ ሙዚቀኛ ፈልጋ ጀመርክ። እሱን ታሪክ መስማት አለባቸው ተመልካቾች። አዎ ማዝሙራ በጣም አሁን ጂፒኤስ የተለቀቀ መስለኝም ግን እርግጠኛ ነኝ ይለቀቃል ይሰሩ። አዎ እሱ ላይ እናነሳለን በጨርሻ ላይ። እና መዝሙሩን ጽፌ ጨርሼ አማራጭ ብሬልኝ ሲቱኝም ብለ ምሰጠኝ ሰው እንደሌለ ያውቃለሁ።
ይሁን ይሰው ጋር ይርኩት በጣም ታዋቂ ኦሮምኛ ዘማሪ ነው ሲሙን አልጠክሲም ከሰማ ግን እንደማይቀየምኝ እርግጠኛ ነኝ አይ ችግር የለውም እስካሁንም በስ ስላል ተጠቀሰ ችግር የለውም ከተጠቀስካቸው ውስጥ ስላልሆነ እና ያከለ ያልኩት ይሄ መዙር ያቸው አልኩት አይ ግጥሙ አነበበ እስኪ አንዳንድ እንትና ማለት ላዳምጣለ አስማቸውን አሰማሁት መዝሙሩ መስራታውን አንድ አውዲዮ በኦሮምኛ እስከ 6-7000 ነው እሱ ምንም ሙዚቃ ሳይገባ ሌላ ተጫ አንዷ መዝሙር ብቻ ሌላ ጊታር ቤዝ ሳይጨመር ለስቱዲዮ ብቻ ሚከፈል ለስቱዲዮ ብቻ ያ አንተ ደሞ ይዘይርከው 13 13 ነው ይሄ ማረጋት ይችላል ማለት እንዴት አልኩት ይሄ ማረጋት ይችላል ይሄ የሚያረግልኝ ሰውም ስለሌለ አለ ሰው ፈልግልላል አንዳዲ ልጆች ኦሮምኛ ግጥም መጻፍ የማይችሉ አሉ ግን ኦሮምኛ የሚዘምሩ አሉ በአንዳንድ ሺህ ብር ይሸጥልኝ አለ ከዛ 13000 ብር ታገኛለህ አንተ ደሞ አንድ መዝሙር ትሰራበታለህ አለ ምክንያቱም አንተ 13ቱንም አንድ አልበም ለስራ ብትል እስከ 80000 ብር ይጠይቃል በጣም ብዙ ያ ገንዘብ የለህም አንተ ስለዚህ አንዳንድ ሺህ ብር መዝሙሩን ሽጠውና 13000 ስታገኝ አንድ ክሊፕ አንድ መዝሙር በቃ ስራ አለ ይሄ አይሆንም ይሄ መዝሙር ጽፎ ያለው ደግሞ ጂፒኤስ ለጂፒኤስ ነው የመዝሙር አልኩት እሰራለሁ ለጂፒኤስ ለቸርች ነው አሰብኩት አልኩት እኔ አታናግራችሁም ታዳለኝ አላቃችሁ ማን ነው ማናግረው አልኩት ግን ሰርቼ መስጠት ነው ፈልጎ አልኩት መዝሙሩን ጻፍኩት እንዴ ሲለኝ በጣም ተናደድኩ ነው አልኩት ስማ ላንተ ጊዜ ያመጣ እግዚአብሔር ለኔም የሆነ ዘመን አለ አልኩት ሄድኩት እንዴ ቢብቻ ነው አልኩት ቀጠረኝ ወኒ ሻይ ቤት ሻይ ገዛልኝ ሻይ ከፈልልኝ ሄድኩት ከዛ ሰውና ቀጥታ ትራንስፖርት ፈለኩት ስለማዙር ባወራ ብር የለኝም ብሎ ሌላ ስለሚያወራልኝ 400 ብር ሲጠኝ አልኩት ምን ታረጋል አምቦ ይዳለው አልኩት ሰጠኝ የአምቦ ትራንስፖርት 190 ምናምን ነበርና 150 ነበር እንደውም ያን ጊዜ አምቦ ይጂ አናገርኩት አንዱን የአንደኛ መዝሙር እኔ መዝሙር አንድ አልበምን እየሰራለ ይሳኮር ስቱዲዮ አዎ ይሳኮር ስቱዲዮ በጣም ይሳኮር ስቱዲዮ አዎ ሚገርም ሰው ነው በዚህ ያጋጣሚ በጣም ልናመሰግነው የሚገባ በጣም እውነቴን ነው ይሳኮር ስቱዲዮ አዳዲስ ዘማሪዎች ከገጠር ሲመጡ እሱ እኔ ለብር አይደለም ይሰራው ይላል እኔ ምንም የማያውቁትን ታለማምድልኛል ብሏል ጌታ ብሎ ነው የሚሰራላችሁ ይገርም ነው የእግዚአብሔርን ድምጽ ሰምተው ነው የሚሰራ ነጻም ይሰራላል እንዲህ ከሄድክ በቃ ችግር የለበትም ከዛ በኋላ እንዲ አስበው ያለው መዝሙር ያልኩት ጸጋው ካለ ይሆናል ትሰራለህ ምን ችግር አለ ያለ ብር የለኝም እኮ አልኩት ስታገኝ ትስጠኛለህ አለ ከዛ በኋላ ሰባት መዝሙር ሰጠሁት ሰባት መዝሙር ስላለኝ ማለት ነው እኔ 13 ነው የምፈልገው ግን እንዲ ብሎኛል ቤት ገብቼ ቅር አለኝ ምግብ ደውለልኝ ማታ ሙሉ መዝሙሩን መጥቶ መስጠት ይችላል ያለ ምግብ እኔ ሻይ ዋጋ ማለት የሻይ አልሰጠውም የእውነት ይሳኮር ስቱዲዮ ነፃ ነው የሚሰራ ማለት ይችላል እዛ በኋላ መዝሙሩን እየሰጠሁት ሲጸልይበት ነበር ግን በዚህ መዝሙር አልኩት ጌታ ሆይ እኔ ከዚህ ህይወት አንስተኛል ብዙ ሰው ኪዶኝ ረስቶኛል በዚህ መዝሙር ግን ብዙ ሰው እንዲያኝ ፈልጋለሁ አልኩት በቃ ቢያንስ አይመዳለ የሚለውን ነገር አዎ በቃ ምንም ሌላ ነው የሚገርም እኔ አሁን ምንም የተሻሻለ ህይወት ስላልኝ አይደለም እውነቴን ነው ብለ እኔ ስልክ የለኝም ፍራሼ ቤት የመጣ ቢትቀርጸኝ ያቺ ራሷ ናት ይሁን ይሎ ነበር ለአንድ ሰው ወይ ቀርቀርጬ ቢሪ ይሎ ነበርና ሚተኛበት አንድ ፍራሽ ነው አለ ግን በጣም የተጠቀምኩበት መንፈሴ ያረፈበት ቤት ስለሆነ ለጂፒኤስ ይገባል ብዬ ነው መጣሁት እና መዙሩ ታሪኩ እንደዛ ነው ማለት ነው በጣም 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 ይደንቅ ነገር ነው በተለይ እኔ ምስክርነቱን መጀመሪያ ላይ ሰዎች ናቸው ያላኩልኝ ሰዎች ላኩልኝ ያየሁት ከዛ በጣም ማለት ልቤን ነካኝ አንተን አፈላለግን አገኘን ስታወራኝ ደግሞ የበለጠ ማለት ያለፍክበት ነገር ይሄ እንደዚህ አይነት ታሪኮች አንተ እግዚአብሔር እርቶ በተለይ ደግሞ በዚህ ጉዞ ውስጥ ሄደ ሚዲያው ጋር ስለመጣ እንጂ ብዙ ማንሰማቸው ብዙ ወንድሞቻችን በእንደዚህ አይነት ህይወት ውስጥ ያልፋሉ ብዬ ተስፋ አረጋለሁ ምናውቃቸው ሰዎችና እኔ ልጠይቅህ የፈለኩት ግን አንተ አሁንም እዛች ፍራሽ ላይ እየተኛ
እዛች ቤት ውስጥ ነው ያለው ያቺ በ500 መጀመሪያ የገባባት ቤት እና እዛ ውስጥ ነው ሰለይን ሰጥቷል ሰለይ ሙዚቃ ሰርቶልሃል እግዚአብሔር ይባርከው በጣም እና እሱ የሰራልህን አልበም ይዘመተ ሙሉ ለሙሉ ለቤተ ክርስቲያን ለመስጠት እንዴት አሰብክ ምክንያቱም እንዲያንን ነገር እግዚአብሔር መሻገሪያ ነው ብለንን እኛም እናምናለን አንዳንድ እንዲያን ድል ስናገኝ መዝሙሩ ተሽጦ ወይም ደግሞ ዩቲዩብ ላይ በተለያየ ነገር ቢደረግ የተወሰነ ነገር ይደግመኛል የሚል ሐሳብ ሊኖር ይችላልና አንተ በደዚህ አይነት ህይወት ውስጥ የኖርክ እንዴት ለመስጠት አሰብክ መዝሙሩ ምን ይደር ታቃለ እኔ በጥቂም ደረጃ ከዚህ በፊት እንዳልኩ ጥሩ ለብሰን ባልቴን ጣጥቴን ዲግሪ ዞኖም 0 ነን አይደል 0 ኘም ነበር ይሄ መዝሙር ግን እኔ እንዳልኩ ሰርቼ ነበር ፕሮፖዛሉን ጽፌ መጀመሪያ ጂፒኤስ ነው ያመጣሁት ወረቀቱን እንደዚህ ይጸልያል ጉባኤ ሲዞሮ ወረቀቱ አንዲነካት በቃ ይሰራል አልኩት ይሰራል ግን በዚህ መዝሙር እኔ ምንም አንገር አልፈልግም አልኩት በዚህ መዝሙር ይመጣው ገንዘቡም አልፈልግም ምንም ነገር አልፈልግም አን እኔ የተነሳውበት ታሪኬ የተለወጠበት ቤት ስለሆነ ጂፒሲ ለዛ ነው እንትን አልኩት ቢያንስ በእነሱ ሚዲያ ላይ ቢደመጥ ቢዞችም ይጠቀማሉ የኔ ትርፌ ግን በቃ ደስታይ ነው ሰላም የሆነት እና በሰማይ ደሞ አኪሊን እንዳለኝ ተስፋ አድርጋለሁ በነገራችን ላይ የመጀመሪያ መዝሙሬ ነው ያልተጠቀምኩበት እሱም ሲዱና ወጣ ነው እዚ አምቦ የምትባል አልፎ ጉደራ የምትባል ነገር አዎ እዛ ለሆነ ቸርች ሰጠሁት እዛ ተሸጠ እዛ በኋላ ቸርች ነው ባለ እሱም ማለት ነው እና በዚህ ምክንያት ነው እኔ አሁን ደሞ ጂፒሲ በጣም ወዷለሁ በጣም ይደንቅ ነው ማለት በተለይ ነብዬ ነው ያው እኛ እኔም እሱም ያደግነው ሙሎንጌል ውስጥ ነው እሱ ሩዋንዳ ሙሎንጌል ነበር ነው የቀጣነው ለት ቱቃችን ከዛ ቀደም ያለ ነው ማለት ባገልግሎት ውስጥ አሁን ወደ ጂፒኤስ ከመምጣቱ በፊት የነበረ ነው እና በጣም ምን ወደው የእግዚአብሔር ሰው ነው እግዚአብሔር ይባርከው ቅርብ ጊዜ እዚህ መድረክ መጥቶ ህይወቱን እንደሚያካፍለንም ተስፋ እናደርጋለን አሁን አንተን ካገኘው በኋላ ደውዬለት ነበርና የቴስቲሞኒውንም አይቼ ምንድነው ቀጣይ ነገር ያለው የሚለው ነገር ጠይቄው ነበርና የነገረኝ ነገር ሲዲውን ኦፊሻሊ እናስመርቃለን እሱም ደሞ ወደ አገልግሎቱ የሚገባበትን ነገር ከመሪዎች ጋር እየመከርን ነው እየተነጋገርን ነው ያነሳው እግዚአብሔር ነው ወደ ከኛም ጋር ያገናኘው እግዚአብሔር ነው በእኛ ወቀት ውስጥ አይደለም ያለው በእግዚአብሔር መልኮታዊ አጀንዳ ነው የተገናኘ ነውና በዛ ሁኔታ ውስጥ ወደዛ የሚሄድበትን ነገር እንደ መሪዎች እየመከርን ነው ቅርብ ቀን ለተመልካቾችም ለሌሎችም የመንገልጠው ይሆናል በዛ ህይወት ውስጥ እንሄዳለን የሚል ነገር አንስቷልና አንተ ቀጣይ ምን ይታያል ካንተን ስማ አመዱ በነገራችን ላይ ወንም ማለክሱ ይደስታ በጣም ተመልካቾች እንዲረዱ ያስፈልጋል ይሄን አዎ እኔ ያለ ማለት ማልቀስ ያን ጊዜ ጨርሻለሁ ለክሱን ሃሌሉያ አሁንም ማለክሱ ያቺ ፍራሽ ላይ ተይ ይደስታ ነው ማለክሱ በነገራችን ላይ ምየም ጂፒኤስ መስክሪ ከወጣው በኋላ ምን እንደሆነ ያላገም ወነቴ ነው ማለት ውስቲ ሰላም ነው ነው ራይ ማሰብ ጀመርኩ በቃ ሚላደርግ አልኩት አዛ በኋላ ሃሚሊ ወር ውስጥ እኔ አንድ ወር ጾም ጸሎት ገብቼ ነበር ዲፊ ማለት ነው ወነቴ ነው ማለት 30 ቀን ጾምኩ ዲብሌት 7 17 ምንድነው እቅድ ያልኩና ለኔ ግሊንገሪ አልኩት ጌታ አልመሰከርኩም ያን ጊዜ ጂፒኤስ ውስጥ መስተንግዶኝ መስራት መፈልጎ አልኩት እና 2017 እንግዲህ የኔ የወደፊት እቅዴ አሁን የኔ እቅድ ምንድነው ብትለኝ ጂፒኤስ ውስጥ ቢዘምር ባስተናግድ የኔ ደስታዬ ነው የሁነቴ ነው አሁን ላይሰንሴም ጣፍቷል ወለረጅም ጊዜን ስለሆነ ወደፊት አላቂ ማፈሳዊ ነገር ካገገመ ከበረታው ነብይ ሄኖ ከመረቀኝ ከባረከኝ ውጣና ስራ ካለኝ እሰራለሁ ግን አላውኑ ፍላጎቴ ጂፒኤስ ላይ መዘመር ማገልገል መስተግዱ መስራት መፈልጉ ሌላው ግን ኦሮሚኛ መዝሙሮች ብዙ አሉ ብዙ የጻፍኳቸው መዝሙሮች አሉ
መዝሙሮቹን መዘመር ፈልጋለሁ። ቪዲዮዎቹን መስራት እግዚአብሔር ቢያቀናልኝ ቪዲዮዎቹን መስራት መዝሙሮቹን መስራት የኔ እቅ ነው። መንፈሳዊ ነገር ላይ ባቶክር ቀሪ ድሜ በዚህ ቢያልቅ ነው ደስታዬ ነው። እግዚአብሔር አስጀምሮሃል ያስጀምረ እግዚአብሔር አይጥልህም። ቅድም ስትነግረኝ እኔ በጣም አጋጣሚ አይመስለኝም ማለት አንተ ህይወትን ራሱ እስከ ማጥፋት የሄድክበትን መንገድ ስትነግረኝ ሰዎች እንዲህ በአጋጣሚ የሚሆን ነገር አይመስለኝም። በእግዚአብሔር መለኮታዊ እቅድ ስለማምን እግዚአብሔር አጀንዳ አለበት ባንተ ለብይ ስለማምን ያም ነገር እዛ ጋር እንዲከለከል የሆነበት ምክንያት ራሱ እግዚአብሔር ቀጣይ ጉዞውን አይቶ ስለሆነ ከዛ አንጻር ነው ሊሆን የሚችለው የሚለውን ነገር አስባለሁ። የኛ የዝግጅት ክፍል እንግዲህ አንተ በቀጣይ በምትጓዝበት ጉዞ ሁሉ አብረን እንሆናለን። ከነብይ ሄኖክ ጋር ተነጋግረናል። እሱ በሚያዘጋጃቸው መራግብሮች ላይ እኛም አብረን በጋራ ሆነን ካንተ ጋር መቆም የሚችሉ ሰዎችን በማመቻቸት ዝማሬ አልበምህ በደንብ ሌሎች ዘማሪዎች አስመርቀው በደንብ ወደ ህዝቡ በሚለቁበት ደረጃ እንዲሆን አድርገን ወደ አገልግሎት የምትመለስበት ሁኔታ ተመቻችቶ ቤተ ክርስቲያኗ ራሷ ቤተ እምነቷ በምታካሄደው መሰረት እንደዛ እንዲሆን እኛም ድጋፍ እናደርጋለን። ምናልባት ይሄንን የሚመለከቱ በመላው ዓለም ያላችሁ ቅዱሳን ካላችሁ ነብይ አህመድ አሁን ህይወቱ ተቀይሯል። ግን ተቀይሯል ማለት ያው ከጎዳና ተነስተዋል እንጂ ያለችው ያቺው ቤት ናት። መጀመሪያ ላይ 500 ተከራይቶ የገባባት እና አንዱ አፍራሽ ነች ያለችው። ይሄንን ጉዞ እየተጓዘን ያለው ስለዚህ አድራሻውን በመናስቀምጥላችሁ እንድታገኙት እንድታገዙት አብራችሁት እንድትቆሙና ወደ ቀደመ ህይወቱ እንድትመለሱት የእግዚአብሔር ታሪክ በሱ እንዲሰራ የእግዚአብሔር ታሪክ በሱ ላይ እንዲፈጸም እና ደግሞ እግዚአብሔር ይችላል ብለን አብረን መናገር እንድንችል የዚህ ታሪክ አካል እንድንሆን ጥሪ ማስተላለፍ እንፈልጋለን። ስክሪኑ ላይ ያለውን አድራሻ እናስቀምጣለን። የምረቃ መርሃ ግብሩ ሲዘጋጅ እንዲሁም ደግሞ አልበሙ በሚለቀቅበት ጊዜ አልበሙን በተለያየ ፕላትፎርም ስለሚለቀቅ በመግዛት በዛው ተሳታፊ በመሆን መልሰን በጣም እንወደው ወንድማችንን አመድን ወደ አገልግሎት እንድታስገቡ አደራ ማለት እፈልጋለሁ። አመድዬ በጣም ነው የምንወድህ። ምትለን ነገር ካለ በመጨረሻ እድሉ ላንተና መቻች። መጀመሪያ ከእንደዚህ አይነት ህይወት ወጥቶ እኔ መቆሜን እንደሰው እንዲመል ለብሼ መቆሜ ጌታዬን ጅጋ ከብሮአለሁ ደሞ ማመሰግናለሁ። ከዛም ያለፈው ጂፒኤስ ቴሌቪዥን በጣም እግዚአብሔር ይባርካችሁ። የሆነት እኔ ጥሩ አገልግሎት ነው ያለው ጥሩ ነገር ነው ያለው ተባረኩ ይላችኋለሁ። ከዛም ያለፈው በቃ ምለው ለጌታዬ ምስጋና ነው። ተባረኩልኝ። በጣም እናመሰግናለን አመድ። አሁን ከዚህ በኋላ ረጅም ጉዞ ተጉዘህ ነው ወደ ቤትም ተሄደው ታክሲ ሳይጠፋ በጊዜ ብለኛ ስደውልልህ በጊዜ ምክንያቱም ሩቅ ነው ሰፈሬ በጊዜ መግባት አለብኝ ብለሃል። ስለዚህ በጊዜ እንድትገባ እዚህ ጋር እናረጋለን። ቴንክ ዩ በጣም ስለሰጠን ጊዜ። ስትከታተሉ ያቆያችሁት ግያሾው ነው። ከአመድ ጋር ያረግነው ቆይታ ይህንን ይመስል ነበረ። በቆይታችን እንደተጠቀማችሁ እንደተባረካችሁ ተስፋ አረጋለሁ። በተለይ በእግራና በቀኝ በዙሪያችን ብዙ ሰዎች ሳናውቃቸው ሳናያቸው በእንደዚህ አይነት ጉዞ ያልፋሉ። ስለዚህ ምናልባት ይሄ አመድ ብዙ ሊያስተውሰን ሊችል የሚችል ስለሚሆን አጠገባችሁ አካባቢያችሁ ላይ እነማን ነበሩ እነማን ጠፉ እነማንስ ፈላጊ ያስፈልጋቸው ይሆን ይሄንን የቤት ስራ ሁላችንም ለራሳችን ወስደን ምናልባት ከዚህ የህይወት መስከረነት ተነስተን ለሌሎች መድረስ ምንችልበትን እድል እንድናመቻቻ አደራ ማለት ፈልጋለሁ። ያህመድን አድራሻ ስክሪኑ ላይ ስለምናረግ አህመድን ደሞ እንድታገኙት እንደወንድም የሚያስፈልገውን ነገር እንደህት ቀርባችሁ ደውላችሁ እንድታገኙት አደራ ማለት እንፈልጋለን። ከዚህ ቀን ጀምሮ አህመድ ቴሌግራም ዋትስአፕ ሁሉም ነገር ይኖሩታል። ይሄንን እኛም እናመቻቻለን። ዘመናዊ ስልክ እጁ ይገባል። ስለዚህ በመትፈልጉት በማንኛውም መንገድ የምታገኙት ይሆናል ማለት ነው አመድን ከዛሬ ጀምሮ። ስለዚህ ይሄን እንድታረጉ አደራ ማለት ፈልጋለሁ። በቀጣይ ከሌላ እንግዳ ጋር አብራችሁ ቆያለሁ። ኤክሌሲያ ሚዲያን ሰብስክራይብ አድርጉ፣ የደውል ምልክቱን ተጫኑ፣ ለሌሎችም ደግሞ ሊደርስ መስከረም አድርጉ። አዝጋጭ ያቀርብኩላችሁ አልታደለሽ ያኔ መልካም ጊዜ።